هاي تنس تلنت ملكاتو تشي زاري بدكامي بلا فيديو تغنينتنال زاري دمو ما قربلاچو من مسلاچو የቂንጬ አሰራር ነው በጣም ቀላል ነው ሁላችንም እናቀዋለን ግን እንዴት እኔ እንደምሰራ አሳያችኋለሁ ምን ምን ያስፈልገኛል እዚህ ጋር ቂንጬ አለኝ ቂንጬው የገብስና የስንዴ ነው ሁለቱን ደበላልቄ ነው ስለፈለኩ ነው ከፈለጋችሁ ግን የስንዴም የገብሱንም ለይታችሁ መጠቀም ይችላልላችሁ እዚህ ጋር ደግሞ ቄቤ አለኝ እዚህ ጋር ጨው አለኝ ውሃ አለኝ እነዚህ ናቸው ለቂንጬ አስፈልግም አሁን ወደ አሰራሩ እንሄዳለን እሺ ተመልካቾች ይኸውላችሁ ድስቴም እዚህ ጋር ውሃ አርጌበታለሁ እኔ እንደ መስራችሁ ጨምረው ድስቴ ውስጥ ያለው ቂንጬ ጨምራለሁ ውሃ ውስጥ ጨምርና ከዛ በኋላ እንዲያረጋለሁ ቂንጬ በደንብ አጥቤ ነው ለጊዜ አጥቤ ነው ማስቀምጠው እኔ እና ልቅም አርጌ ነው ማስቀምጠው ከዛ ምን አረጋለሁ ጋዜን ለኩሳለሁ ቂንጬውን በደንብ አንተክትኩ ደሞ ውሃው መጥቶ አብረን እና ያለ ማለት ነው እሺ ተመልካቾቼ ይወላችሁ ጨው ትንሽ ጨምራለሁ ከዛ ትንሽ እንዲናረጋዋለን ጨዋችን እንዲውሃድ አሁን ከእንደገና 10 ደቂቃ እንጨምርበታለን ከዛ ደግሞ እያየን ውሃ ማስፈልገው ከሆነ ውሃ እንጨምራለን ውሃ ማስፈልገው ከሆነ ጋዛችንን ቀንሰን እናበስላለን እሺ ተመልካቾቼ ይወላችሁ ቂንጬ ደርሶ እንዲፍርፍር ብሏል ሲቀቀል እንዴ ነው ፍርፍር ማለት ያለበት በጣም አሪፍ ነው አሁን በጠረጴዛ ስራ ደግሞ ሌላውን ነገር አርገን እንገናኛለን እሺ ተመልካቾቼ አይታችኋል ቂንጬን ቀቀዬ በደንብ ቂንጫችሁን በደንብ አጥባችሁ በደንብ ለቅማችሁ ነው መቀቀለለባችሁ እኔም በደንብ አጥቤ ለቅሜ ነው የቀቀልኩት ምን አረጋለሁ ነው ቂንጫችንን እዚህ እንጨምራለን ሳልልን አርጋለን ብዙ ጊዜ ለቁርስ ምናምን ነው የምንጠቀመው ለቁርስ ለመክሰስ ብዙ ጊዜኛ ለቁርስ ነው የምንጠቀመው ይሄን እንድናረጋለን ከዛ በኋላ ቂቤን ጨምራለን ከዛ ይሄንን እንዴ ድብልቅልቅ እናረጋለን ከፈለጋችሁ ግን ለጾመኞች ምን ታረጋላችሁ መሰላችሁ ኦሊቭ ኦይል ሳል ላይ ተጥዱና ኮሰረት ላይ ላይ ጣብ አርጋችሁ በኮሰረት መብላት ይችላልላችሁ ለጾም ጊዜ ማለት ነው ግን ለፍስክ ይሄው እንደዚህ አርገን በጣም ቆንጆ አርገን ድንድፍን እናደርጋለን ከዛ ቂቤያችን ይቀልጣል በቃ እንዲያርገን ቁርሳችንን እንመገባለን ማለት ነው ለቁርስ ነው ብዙ ጊዜ የሚጠቅመው ለቁርስ ነው ብዙ ጊዜ የምንመገበው የዛሬ የቂንጬ አሰራር ይሄን ይመስል ነበር ቂንጫችሁን ለጣቡ ለቀሙ በደንብ አርካችሁ ስሩ በሌላ ቪዲዮ እስከምንገናኝ ለዛሬ ይሄ ነው ቀላል ነው በጣም ስሩና ተመገቡ ቻው